እንዴት ዋላችሁ? ሰላም ናችሁ? የዛሬ ቆይታችን አቃቂ አካባቢ ያለውን ነገር እናያለን። ያቺ ቤት የዛሬ 4 አመት የመጀመሪያው በክረምት ስራ የድሃ ቤት እናድስ ነው የጀመርነው። እዚህ ነው አዋሬ ስመጣ የኢትዮጵያን ሪፎርም ፊል አድርጋለሁ። እንደዚህ አይነት በጣም ሰፊ ቦታ ሆኖ ተሰርቷል። አዲስ አበባ ላይ አሁን ከአንድ ሺህ ኪሎ ሜትር በላይ መንገድ ይሰራል። ይሄ ካለቀ ኢንተርናሽናል ጌም ሊያጫውት የሚችል ነው። በሶስት ወር ውስጥ አንድ ፍላት ዩኒት የሰራን ሰዎች አሁን በሶስት ወር ውስጥ G+12 መስራት ጀመሩ። በጣም ብዙ ሌባ ነው ያለው። በጣም አውስብስብ ነው ሌብነቱ። ሼድ ነው በቃ የተደራጁ የገቡ የሚሰሩበት ማለት ነው። 7 ቢሊዮን ብር ኢንቨስትመንት ነው። በነገራችን ላይ ድሮ ቦሌና አቃቂ በዚች መንገድ እጦት ምክንያት አይተዋወቁም። በጣም ትልቅ ካምፓስ ለሴቶች የሚሰራው ማለት ነው። ትልቅ ዩኒቨርሲቲ በሉት በቃ ትልቅ ግቢ ነው። ግራና ሰራዊት ናምሮች መጥተው ትምህርት ሰልጥና ስልጠና ወስደው ማደሪያ ያለው የሚወጡበት። ይህ ጫካ የምታዩት ይሄ ፓርክ የምታዩት ከዚህ ጀምሮ በኋላ እስከማቆማችሁ ቦታ ድረስ 70 ሄክታር ነው። ስካይ ቪው እና ግራንድ ሰርክላር ፕላዛው የተገናኘ ነው በወፎይ በውስጥ። ኢነር ሌክ ዙሪያ ለመዞር 25 ደቂቃ ይወስድባቸዋል። ተቀምጦ ነው እዛ በሐሳብ የሚነታረከው እንጂ ምን ሀብት እንዳለው ወጣ ብሎ አያይ። 2-3 ቻይና በዲዛይን ከሚያገዙ ውጭ ምንም ሰው የለም። ኮንትራክተር ምንም ኢትዮጵያዊ ነው ሙሉ በሙሉ። በቃ እንዳልነው ፒውርሊ ቢዩቲፉል ጫካ ይሆናል።